بهرنا هيمانو تاچن برقيه سيتوچاچن ناچو يمياگاچون سايونو ييتوپياچن ووب قلمات بيبهر سماچن يتترران بقوانقوانا ببحالاچن ياگيتن بهاگر طلاسر ابرن دمقن اننورالن مسلم كريستيان يالن انترابطالن انسجدبطالن انصليبطالن انقرابطالن انسبكبطالن እናስቀደስበታለን ይህን ተሰባስበን የምናደርግበት ጥላ ከለላችን ታሪካችን ሀገራችን ነጅ በመንናገረው ቋንቋ ባህልና ሴቶች ሀገራችንን አብረን እንገነባታለን እንጂ አንባላባትም የሰው ልጆች በመንኖረው ህይወት ውስጥ እጅጉን ከመያስፈልገን ነገር ዋነኛው ሰላም ነው ፍጥረታት እንዲኖር የሚያስፈልገው በሰላም ነው ያለ ሰላም ልንኖር አንችልም ሰላም ማለት ፍጹም ጤና ረፍት እርቅ ፍቅር አንድነት ደህንነት ተድላ ደስታ ሰላምታ ሰው ሲገናኝ ሲለያይ የሚለው የሚናገረው ወይም የሚጽፈው ነው ከትላንት እስከ ዛሬ ድረስ ቤተክርስቲያን በትንሹም በትልቁም የሰላምና የርቅ ማዕከል ናት በተለያዩ አፍሪካ ሀገራት በተደረጉ የርስ በርስ ጦርነቶች የተለያዩ ጎሳዎችና ስብስቦች የታረቁትና የሚታረቁት በሃይማኖት አባቶች ነው በሀገራት ደረጃም ከዲፕሎማሲው ጎን ለጎን የሃይማኖት አባቶች ሰላምን በማውረድ ረገድ የሚጫወቱት ሚና ከፍተኛ ነው በሀገራችን በተለያዩ ርዕሰ ጉዳዮች ጠብና ግጭቶች ጦርነትም ከትላንት እስከ ዛሬ የብዙ ኢትዮጵያውያንን ደም ሲያፈስ ነበር ለዚህ ፍቱን መዳኒቱ መንግስት ከመወስደው እርምጃ ይልቅ ቤተክርስቲያን ምእመናን በማስተማር ሊመጣ ካለው ማዕትና ጦርነት መታደግ እንደምትችል ብዙሃን ያምናሉ በአለም ላይ ያሉ ህዝቦች ከ60 በመቶዎቹ በላይ በሃይማኖት ተጽኖ ስር እንደሆኑና በከፍተኛ ሁኔታ ከሃይማኖት ጋር ቁርኝት እንዳላቸው ይነገራል ሃይማኖት የህብረተሰብን ሁለንተናዊ እንቅስቃሴ ተጽኖ እንደሚያሳድርበት ሃይማኖት ማህበራዊ አንድነት እንደሚያመጣና ለሰላም ግንባታ ትልቅ ሚና እንዳለው አመላካች ነው ለሰው ልጆች ሁሉ ጥሩ እውነተኛና በጎ የሆነ እሴት ያለው አመጽን ግጭትን የሚጸየፍ ሰላምንና ህብረተሰቡ በሰላም አብሮ መኖር እንዲችል የሚሰብክ ነው ሃይማኖታዊ ተቋማት ሀገራዊ ሰላምና ልማት የማምጣት ሚናቸው እጅግ ከፍተኛም ነው የሃይማኖት አባቶችም ሰላምን ለማምጣት ይቅር በማባባል በሚያደርጉት ሚና እጅጉን ከፍተኛ ድርሻ ወስዳል። አሁንም ቢሆን በሀገራችን በሃይማኖት በቋንቋና በሌሎች ልዩነቶች ምክንያት ለሚፈጠሩ አለመግባባቶች መፍትሄዎቻቸው የኢትዮጵያውያን አንድነትን በማምጣት ረገድ የሃይማኖት ተቋማት ያላቸው ድርሻ እጅግ ከፍተኛ ነው። የረጅም ጊዜ ታሪክ ያላት ሀገራችን ኢትዮጵያ እንድትኖር ከሰላም ውጪ ሌላ አማራጭ የለንም። ለችግሮቻችን ምንጩ ሰላም ማጣት ነው። የሃይማኖት ተቋማትም የቆሙበት መሰረት ዓለማዊ አስተሳሰብ ባለመሆኑ እንዲሁም በተቋማቱ ውስጥ የሚኖሩ ምእመናን ሰላማዊውን መንገድ የሚናፍቁ በመሆናቸው በማህበረሰቡ ውስጥ የተበደሉ ወይም የበደሉ ወገኖች ካሉ በማስታረቅ ያኮረፈ ወይም የተገለለ ወገን ካለም የማስማማቱን ተግባር ይወጣሉ። የቆሙለት ዓላማም ከሀገር አልፎ በዓለም ላይ ሰላምና ፍቅር እንዲሰፍን መጸለይና መትጋት ከሁሉም በፊት ቀድሞ የሚሰራ ነው። ቤተክርስቲያንም ሃይማኖት የሚሰበክባት ብቻ ሳትሆን ማህበራዊ ጉዳይም የሚመለከታት ጭምርናት የራሷንም ሆነ የሀገሪቱን ችግር በሰላም ለመፍታት ተጠራለች ተጠሪነቷ ለአምላክ ቢሆንም የተሰየመችው ህዝብ ልትመራ ማህበራዊ ተሳትፎ ልትፈጽም ጭምር ነው ሰላምም ማህበራዊ ሴት ነው ሚዛናዊ ሆነ መስተጋብርን ይፈልጋል የደካሞች ሰላም ሲከበር በማህበረሰብ ውስጥ የሃያላኑም ሰላም ይከበራል ስለ ሰላም መምከር አብዝቶ መስራት የሰላም መታጣት የሚያመጣውን ችግር በግልጽ ማስረዳት ከደረሱብን የሰላም ጦት ሰው እንዲማርና ከሰላም ጎን አጥብቆ እንዲቆም ማድረግ ይገባል። በማህበረሰብ ውስጥ ባሉ የተለያዩ አንዳንድም ተቃራኒ የፖለቲካ አስተሳሰቦች ያልተጣጣሙ ፍላጎቶች የተነሳ የፖለቲካ ትግል ይፈጠራል። በዚህ አይነት የተፈጠረው የፖለቲካ ትግል የሚካሄደው ደግሞ አልፎ አልፎ ህጋዊና ሞራላዊ በሆነ መልኩ ሲሆን አንዳንድ ጊዜ ደግሞ የማህበረሰቡን ባህል ህግ እምነትና ግብረ ገብነትን በተቃረነ መንገድ ይሆናል። ሰላማዊነት የመንፈሳዊ ሰው አንዱ መገለጫ ነው። ሰላማዊ ሰው በማንኛውም በሚፈጸሙ ተግባራት ፈጽሞ ልቡ አይረድም። የቱንም ያህል ችግር ቢደርስበት ሰላሙን አያጣም። ሰላም ስንል የተሟላ ህይወት እንደሆነ መገንዘብ ያስፈልጋል። ሌሎችን ማክበር በሰውነታቸውና በማንነታቸው ብቻ መቀበል አካላዊ መንፈሳዊና ስነ ልቦናዊ ጦርነት አለመኖር ፍትሃዊ የሆነ የስልጣንና ሀብት ክፍፍል መኖርን መቻቻልን ማህበራዊነትን ይጠይቃል። ዜጎች በሰላም ወጥተው ለመግባት ሰላም ያስፈልጋቸዋል። ፖለቲከኞች አላማቸውን በነጻነት ተንቀሳቅሰው ለማሳካትም ሰላም ይፈልጋሉ። ሰባይና ዲሞክራሲያዊ መብቶች ያለንከን የሚከበሩት ሰላም ሲሰፍን ነው። መንግስት በህግ በተሰጠው ኃላፊነት መሰረት ህግና ስርዓት የማስከበር ኃላፊነቱን ሲወጣ ዜጎችም በህጋዊና በሰላማዊ መንገድ የሚጠበቅባቸውን ተግባር መፈጸም አለባቸው።
هج سيكبر منغستن داشاو يميفنچ بد بلشو اسراراي نورم گلاسب بالسلطانات بسلطان ايبالگوم يمنغستنا يا پارتي سرا يدبلالقم ببيهرنا بامنت وين بزمدنانا بتقم تسسر ايتوادنو مسرقم هون حزبن مانگلاتات مموكر يمايتاسب يونال اندي هاينتو يمورالنا يسنا مگبار سيت يگولبت اسيد لطابم هون لگچت يمياناساسو سببوچ يوگدالو إثيوبيان ناهز بواس كاوني يتسك أيو يالوت لهجنا لسرعات تغبيو كبر بالمسطة تونو هجنا سرعات سيك كبرغن قيجة توقدو سلامي سفنا لسيل أهدو أقواموني قلسال دالما التادل هونو ياتشي سمغنانا بهزبي أغر فكر ونينا جغن الند عالمين اس عبدنك أسنية تشاغر كراسو ألفا لأفريكان لالم ازبوج تابك أين ببرت تشاغر زاري راسو بوغو مكو ماكتوات يليكونم ستن غدا قد مايت يغنانا تاريكو بالبيتي ونون هزبوان አንገት የሚያስደፋ አሳዛኝ ሁኔታ ሆናል በሚያስደንቅ ህብረት ችግሩን ችግር አድርጎና መከራውን ችሎ ኢትዮጵያ የምትባል የክብር ሀገር የፈጠረ ህዝብ ዛሬ ፍቅርን በጠብ ወንድማማችነትን በደመኝነት ሀገራዊ ክብርን በውርደት ለመለወጥ የወሰነ በሚያስመስል አሳሳቢ ታሪክ አጋጣሚ ላይ ይገኛል አሁን ግን ኢትዮጵያውያን ሁሉ ቀልብ ገዝተው ይህንን እንቆቅልሽ በመፍታት ሀገራቸውን ከውርደት ህዝቧንም ከመከራ ለማዳን ቆርጠው መነሳት አለባቸው ሁሉም ህዝብ አዲስ ታሪክ ሊሰራ መዘጋጀት አለበት በጦርነትና ጉልበት ያጣናትን ኢትዮጵያ በሰላምና ፍቅር መድረክ ዳግም ልንፈልጋት አሁን ጊዜው ይግድ ብሏል አስተዋይ ህሊና ያለው ግለሰብም ሆነ ቡድን ነባርና ዘላቂ ችግር መፍቻው ትክክለኛውና አማራጭ የሌለው መንገድ ሰላምና እርቅ ብቻ መሆኑን ማመን አለበት በሃይማኖትና በብሔር ጫፍ ተነታርከን እንድንረግፍ የሚሹ የሚያቀዱና የሚያራውጡን ካሉ እናሳፈራቸው ሀገር ቀጥላ በአኩሪ ታሪኮችና ገድሎች አሸብርቃ በታሪክ ድርሳናት አንቱታን ተጎናጽፋኛ ጋር እንድትደርስ ያስቻላት ጉልበት የልጆቹ አንድነት ነው የውስጥ አጀንዳዎቻችንን ለመፍታት ከመቀራረብ መለያየትን መምረጣችን ሀገር ተሰብስባ የምትመሳጠር በማቋረጥ ቅብብሎሽ በስጋና በነፍስ ጭምር ተዋሽታ የምትጸና እንጂ ተበትና የምትለቀም ጥራ አይደለችም በማንኛውም ሁኔታ ስለ ሀገር ቀጣይነት ቀድመ ሁኔታ ሊቀመጥ አይገባም በራሳችን ውስጥ ሀገራችንን ማየትና በሀገራችን ውስጥ ራሳችንን ማየት የማይነጣጠሉ ያንድ ሳንቲም ሁለት ገጽታዎች ናቸው ራሳችን ውስጥ ሀገራችንን ስናይ ካላገር ባዶ መሆናችንን በሀገራችን ውስጥም ራሳችንን ስናይ ደግሞ ሀገራችን ካለኛ ምንም መሆኗን እንረዳለን እኛ ስንል የሞቱትንም ያለነውንም መጪውንም ጨምረን ነው እኛ የምንኖርባት የቀደሙ በኩራቶቻችን አጽምም በሰላም የሚያርፍባትን ሀገር ተረኛ በሆንበት ዘመን ሁሉ በሀገራ አንድነት እስከ ህይወት መስዋዕትነት ከፍለን ልናነብራት የሚያስችለን ግዴታ ከውጭ ሳይሆን ከውስጥ የሚመነጭ መሆን አለበት ዛሬ ሀገር አንድነታችን በመሳሳቱ በርካቶች ምሳሪ ዘው ኢትዮጵያ ሊጠርቧት ተጠራርቷል እስቲ መጻዩን አስተውለን ይህንን ክፉ ቀን በመላና ሳለፈው ተላይተን ካብለካብ እንደባብ መታየትንና መጠነቋቆልን በመምረጣችን ነው ከትልቋ ኢትዮጵያ ህልውናና ክብር ርቀን እጅግ በወረዱ አጀንዳዎች ላይ سنወዛገብ አጽንቶ ያቆመን አውዲን ነቀነቀል ባደራ የታሰርንለትን ትልቁን ማንነታችንን ጥያቄ ውስጥም ባስገባነው ቁጥር ሀገራችን የቆመችባቸው መሰሶች መሰረት ይናጋል አስተሳስሮ ያቆየን መስተጋብራችን እንደ ዳንቴል ሳይተረተር ከጽሞናና ከአስተውሎ ሳንረቅ የመከራ ጽዋ ሊያስጎነጩን በመሃላችን በዙሪያችንም ከተሰገሰጉት ለመዳን መጻዩን አስተውለን ይህንን ክፉ ቀን በመላ እናሳለፈው ሲል አሃዱ አጽኖት ይሰጣል